እውነትና ህይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው። ካሉበት ስካድማስ ጥግ ድረስ እንመጣለን። ካጥናፍ ስካድናፍ አብረን እንጓዛለን። የትኑት መንገድ ላይ ወይስ በመዝናኛ ስፍራ ነው? ገበያ ቦታስ? አንድ ነገር ግን እንዳይረሱ፣ አድማስ ዲጂታል ሎተሪ 4 ሚሊዮን ብር ያሸልማል። እዚያ አጠገቡ በእጅ ስልኮ 605 ማንኛውንም ምልክት ተጭነው ወይም በቴሌብር ኮኮብ 127 መሰላል ይደውሉና ይቁረጡ። 4 ሚሊዮን ብር፣ 2 ሚሊዮን ብር፣ 1 ሚሊዮን ብር፣ ሌሎችም ሽልማቶች የርሱ ይሆናሉ። አድማስ ዲጂታል ሎተሪ፣ ብሔራዊ ሎተሪ ከኢትዮ ቴሌኮም ጋር በመተባበር። ሲጀምር እኔ ልጁ አይኑንም አይቼው አላውቅም። ሀረግ በነገራችን ላይ በፍቅር ጣልቃ መግባት ምን እንደሆነ የምታውቀው አይመስለኝም። በምታስተምራቸው ቲያትር ኮርሶች ውስጥ እንኳን ያየው አይመስለኝም አይደል? ከዚህ በላይ ምን ልትሆኚ ነው? ነገርኛ ከዚህ በላይ ምን ልትሆኚ ነው? ካዲ ካዲ? አዎ ካዲ ነሽ። ካዲ ካዲ ነሽ። አሳያለሁ ምን እንደሆነ። ይኸውልህ እድሉን ላገኝና በፍቅር ጣልቃ መግባት ምን እንደሆነና ካዲ ማለት ምን እንደሆነ አሳይሻለሁ። እኔም ቢሆን አሳይሻለሁ። ጥሩ። በነገራችን ላይ ከሁሉም በላይ ያስደነቀኝ በስቻችር ጊዜ የከለር ምርጫዬን ሁሉ ማወቅ ታውቃለህ። አይ አይደለ፣ በፍቅር መሀል ጣልቃ መግባት ማለት ይሄ ነው። አንሰይጣን ወይኔ ተስፋዬ። አስፍሽ እንደምን ውለሃል? እንደምን አለህ? ምን ልትሰሪ መጣሽ? ይቅር በለኝ ልልህ። ይቅርታ ደግሞ ምን ቀረሽ? በእውነት አጥፍቻለሁ፣ ይቅርታ ልልህ ነው። በቃ ይጃ አትንጪ። ኧረ ተስፍሽ እንደሱ አትሆን። ተስፍሽ አትበይኝ። እሺ ማን ልበልህ? በቃ አትበይኝ። እዛ ተስፋሽ መንገድ አልፈልጊ። ስማኝ ይልቅ የቆንጆ ፒዛ አምጥቻለሁ ከወይናችን ጋር እያጣጣምን። ሌት ሚ ኤክስፕሌን። ባንቺ ቤት አራዳ መሆንሽ ነው ፒዛና ወይን ይዘሽ የመጣሽው? ዝም ብለሽ ስታስቢው ፍቅረኛዬን በፒዛ መቀየራት ይመስልሻል? ኧረ እኔ እንደሱ አላልኩም። እንዴ ተስፍሽ ምን ሆነሃል? ውጭልኝ! ኧረ ተስፍሽ እኔ እንደሱ አላልኩም። እግዚአብሔር ምስክሬ ነው፣ እኔ አልጠረዋትም፣ ራሷ ነው የመጣች። ውጭልኝ! ውጭልኝ! እንዴ እዚህ ወጥቶ ያላት ምን? አልፈልግም እንጂ ይዘሽ ነው ውጪ። አልፈልግም ይዘሽ ነው ውጪ። ተረጋጋ። ተስፍሽ ምን ሆነህ? ሰይጣን ነገር ናት። እኔ እግዚአብሔር ምስክሬ ነው። አንቺ ትይው በህግ አምላክ ውጭልኝ እባክሽን። እንዴ ተረጋጋ እንጂ። አንተ እንዴት ነው የሚያደርግ? አየሽው አይደል? ቺርስ። በቃችን ለጸባችን። መቼም የትም እንዳይደገም ታዲያ። ተስሽዬ ደግሞ አንዳንድ ጊዜ እኮ እንደዚህ ያስፈልጋል። እንዴ ምን ነካሽ ድረት? እንዴ ውሃ ለምሳሌ የያዝሽው ውሃ ትኩስ ወተት ሆነ ቢሆን ኖሮ ፋርቆልኝ ነበር። ታስፈራራኝ በእናትህ። ኧረ ወዲያ ታስፈራራኝ ትላለች። አንተ ላይ እንደዚህ አላደርግም። ወይ ጉድ ይገባኛል። ግን ምን መሰለሽ፣ ሰው የሰው ልጅ በጣም ኢሞሽኑ ሲጨምር ምን እንደሚሰራ ያውቀው። ኤግዛክት። አይገርምም? እኔ ይሄን እያወቅኩ ስለ ኢሞሽን ብዙ ማወቅ ሰው ጥፋት ማጥፋት። ይቅርታ፣ በእውነት ይቅርታ። ይቅርታ። ለማንኛውም ባልና ሚስት ከአንድ ውሃ ይቀዳል የሚለውን ትረት በእናንተ አረ እንዴት ሁለታችሁ ማን ላይ ነው? እሷን አሳምኖ እዚህ ቤት ለማምጣት ፕሮባብሊ አንድ ሰዓት ምናምን ፈጅቶብኛል። አንተ ድርቅ፣ እሷ ድርቅ ስታስፈሩ። እንዴት ነው ግን ተስፍሺ፣ ትወናችን ግን እንዴት ነበረ? ከባድ ናችሁ። ጎስት ያየ ነበር የምትመስለው። ከበቀደሙ እንትን ግን ይሻላል። ዛሬም ሊያንቀኝ ሲል አንቺ ደርሰሽ ነው። በቀደም ሀረግ ነች ያስጣለች። አይደረግም። እኔ ግን ነግሬሃለሁ፣ ትወና በዘራችን ነው ብዬ ነበር። በጣም በጣም ተስማኝ። ነይ፣ ገብቶኛል። አሁን ፒዛውን እንብላ። ይልቅ ቀዘቀዘ እያወራ ቀዘቀዘ። ያዙ እስኪ። Mm-hmm.
ሞርኒንግ። ደምን አጥረሻል? ምንድን ነው? ምን ክላስ አለኝ? ወደ ክላስ ልሄድ ነው። እቺ ምንድን ነው የመሰለሽ? ወደ በጣም ፈጧቱ አረጋ ላይች ዘንጬ ነው አንኝ ማለት ነው። እናትሽ አላየችማ? ማማዬ ስለሌለች እቺን እድል ልጠቀም ብዬ። አይ ነው አረግ የለችም ወይ? እኔ ቁርስ የለም የለችም። ኤምባሲ ቀጠሯላ ታውቂ ነው? ፍርፍር ነው ቅንጬ ነይ ይሄንን ቢያ እሱ ነገር እንደሰለቸኝ ምንም የሰለቸኝ ነገር የለም። እዛ ሀገር ሲጫወትብኝ ነው የኖረው። ይሄም ያው ነው። እንደምን አደራችሁ? ጉድ ሞርኒንግ። ሰላም አደራችሁ? ሄር ካምስ ፀሐይ። ፀሐይዋ ወጣች። ቁርስ ነው ቤታ። ውይ ትንሽ አረፈድክ። አሁን ቡፌውን አነሳሳ ነው እኮ። እኔ ልሽ ነው አዝናለሁ። አፉን ከፍቶ የለም እንዴ ፍሪጁ? እኔ የምልሽ አስቶ አስፌዛውን በሙሉ ዘርች እንዴ? ቀልደ ሞታ። እስኪ በእናትሽ ቀረብ አድርጊው። ተክተክ ይሄ ነገር ገንፎ አይደለም እኮ። ኬት ያመጣችሁት ስስት ነው በእናትሽ? እንካ ቱቴን ፀሐይ ሰንቶ ይሻላል እንዴ? አይቶ ለምንድን ይህን የሚቀርበት? አፍሽ ውስጥ የገባው ማንኪያ የነካሽበት ወተት እኮ ነው። ምንድን ነው ችግሩ? እየበላ ፀሐይ ብላ። ሰላም አሉ። እኔ ክላስ አለ ግደ የኔ ቆንጆ ይ በጊዜ ግቢ። ካሉበት እስከ አድማስ ጥግ ድረስ እንመጣለን። ከአጥናፍ እስከ አጥናፍ አብረን እንጓዛለን። የት ኖት? መንገድ ላይ ወይስ በመዝናኛ ስፍራ ኖት? ገበያ ቦታስ? አንድ ነገር ግን እንዳይረሱ፣ አድማስ ዲጂታል ሎተሪ 4,000,000 ብር ያሸልማል። እዚያው አጠገቦ በእጅ ስልኮ በ605 ማንኛውንም ምልክት ተጭነው ወይም በቴሌብር ኮኮብ 127 መሰላል ይደውሉና ይቁረጡ። 4,000,000 ብር፣ 2,000,000 ብር፣ 1,000,000 ብር፣ ሌሎችም ሽልማቶች የእርሶ ይሆናሉ። አድማስ ዲጂታል ሎተሪ፣ ብሔራዊ ሎተሪ ከኢትዮ ቴሌኮም ጋር በመተባበር መጀመሪያ የምንሰራው ነገር እንወያይበት። በቃ እንትን እንስራ፣ ፒዛ እንስራ። ራሳችን ሰርተን ልንበላ እኮ ነው። ፒዛ አንተ ጣሊያን በሰስታ እንዴ? ድሮ አንድ ነገር ለየት ያለ ነገር ምግብ ማለት ዋናው ዲኮሬሽኑ ነው። ሲቀርብ ነው አሱ መፍጠር። ምግብ እኮ የራስህን ፈጠራ መፍጠር ነው። እሺ ዩቲዩብ ላይ ምናምን የምታየው እኮ ሰዎች የፈጠሩት ነገር ነው። ሰማኛል አባ። እሺ በራሳችን በሀገራችን ምግብ እንደነ ቅቅል ቅቅል ፍርፍር ፍርፍር ዱለት በጋራ ስቶ እሱ ሲበሉት ነው ደስ የሚለው። ፀሐይ ሲሰሩት አይደል? አይሆንም ፀሐይ መክተፋለው፣ ሽንኩርት መክተፍ፣ ቲማቲም መክተፋለው፣ ሁሉ ነገር አለ። አይሆንም አይሆንም። ስጋው ስራውስ መከተፈው አይሆንም። ፍርፍር እንስራ በእናትህ። አገኘው ኦምሌት። ና ና ና ና ኦምሌት። በቃ ና ግባ። ተበስተ ነው በቃ። ምን ችግር? ኦምሌት ኦምሌት። ምን ይቅረብ? እሺ በጣም ጥሩ። አሁን ምን አይነት ዋናው ነገር ምን አይነት ኦምሌት እንስራ ነው? እሺ ዩቲዩብ ያየው ኮንሰሮ። አዎ ታዲያ እንዴ ዛሬ ሁሉም ነገር ስልክ ላይ ነው ያለው። እሺ ምን አይነት ኦምሌት ነው የምንሰራው? በጣም ጥሩ። ምን አይነት ኦምሌት እንግዲህ ምን አይነት ኦምሌት አለ መሰላችሁ? ቤዚክ ኦምሌት አለ፣ ቺዝ ኦምሌት አለ። ምን ኦምሌት ነው የሚለው እባክህ? የሀገር ስም ነው እንዴ የሚጠራው? አዎ መሽሩም ኦምሌት አለ። እናት ተስፍሽ አንዱን እንስራው በእናታችሁ። ፍሬንች ኦምሌት አለ። ፍሬንች ኦምሌት? ፍሬንች ኦምሌት። እንዴት? ቆይ ግን ሰርተህ ግን ታውቃለህ ፍሬንች ኦምሌት ፀሐይ? ኖ እና ሲበሉት ነው አደስ የሚለው። እናሳሰራ ነው እንዴ ፍሬንች ኦምሌት እንስራ የምትለው? ሰውም ሲበላው ፍሬንች ኦምሌት አሪፍ ነው፣ ስሙም አሪፍ ነው፣ አቀራረቡ ምናምን። ፍሬንች ኦምሌት፣ ፍሬንች ኦምሌት። ኦኬ እሺ። እንዴት ነበር የሚሰራው ይሄ ነገር? እስቲ ሁለት እንቁላል። እንቁላል ሁለት? እሺ። ኖ እንቁላል ስድስት አድርገው። ለምን? ቴዲ ደግሞ ምን ሆናል? ሶስት አይደለን እንዴ? ሲባዛ በሁለት አድርገህ ስድስት አድርገህ አምጣ። ምን አይነት ነው በእናትህ? እውነት አንተ አንድ ብቻ በልተን ትታረጋለህ? እሺ ስድስት እንቁላል ማለት እሺ።
ከዚህ በኋላ ምንድን ነው ባክ እንደረገው? ሁለት ማንኪያ ወተት። አረ አሽርቦኛ ለረበ ነው ጻያው በማሽኑ ነው እንደ ድሮ ጻይ ፈልገን ድሮ ሰው እንደዛ ነው ማለት አንተ አሁን እሺ ምን ይላል ሁለት ማንኪያ ወተት ወተት ሁለት ማንኪያ አረ አረ ወተት የለም እሺ ወተት ወተት ቶ በቃ ግዛና ነው አግይተው ሁለት ማንኪያ ወተት ገባል ገባም ቢቀርስ ይቅር በቃ አዎ አዎ እንዴት ነው የሚቀረው ፍሬንች ኦምሌት የሚያሰኘው ምን ነው ታዲያ በቃ ችግር የለውም በቃ ዝም ብሎ ኦምሌት ይሁን በቃ ራስህ ጉዳይ አዎ በቃ እሺ ቀጥል ሌላ እሺ ከ ኦኬ ሶ አድ ፒንች ኦፍ ኬን ምን ኬን እንግሊዝኛ ብዙ እንትን እንት ነው ምንድነው የቅመም አይነት ነው ኬን የቅመም በቃ የሆነ ዳጣ አይደለም እንዴ ቤት ውስጥ ዳጣ ነገር ጨምርበት ያው በቃ ዝም ብሎ ኦምሌት ስለሆነ ችግር የለውም ካልሆነ በቃ አንተከው መተካካት አሪፍ ነው አዎ በቃ ከተካና ቀር ደሞ በአሪፍ ኦምሌት ነው መተካካት ያለበት አንተ ደሞ ጉረኛ ማን ተተክቶ ጥሩ ሲሰራየ ዝም ብለ ቲማቲም ነው አንክትፍ ክትፍ ክትፍ አድርጋ አስገባበት በቃ ና እንደው ምን ተራስ ስለ እሰራዋለሁ በጣም ምን ደሞ ለኦምሌት መስራት ብርቅ ነው እንዴ አንተ መተካካት አምላክ በቃ እሺ ተተክ ጉረሽ አለቀ ቀጥል እሺ እንትን የለም ሳኒታይዘር ምናምን የለም እንዴ አንተ ያምርብታል ሰርክ ሳኒታይዘር የለም እንዴ? አረቀረከው ከኮሮና በኋላ ተጥሽ። ዝም ብሎ እኮ ነው ኦምሌት ብሎ ስሙን ያሳመሩት። ቂጣ በለው እኮ እንቁላል ቂጣ። አረ ተስብሽ ነው። አረ ገዘገዝከው ከጠፍ እኮ ነው የተባልኩ ተስብሽ። እንዴት ላርገው ታዲያ? እንዴ እርዳስ መስልኩ እኮ ሻውልክ ነው ዋው ማለት ነው ቁራ ቁራ ቅድም ያለ ራስ ስኳር ትፈልጋላችሁ እንዴ እኔ አልፈልግም እኔም አልፈልግም አብሶሉት ወላድ ግን ደስ ይላል ጤናው ቶ እርካታው ደስ አይል በጣም እንዴ በጣም እንጂ እንዴ የገባበት ዘይት ያረጋ ይሁን አይሁን የሚል ስጋት የለ ጮይ በዛበታሉ ይብላት ሰጋ በዛ ላይ የሰሩበት በርበሬ የሸክላ ይሁን ብላት ሰጋ ሰብለና ብላቶች መጥረግ ነው እኔ ከዛሬ ጀምሮ የራሴ ምግብ ራሴ ብቻ ነው ማዘጋጀት የምፈልገው አዎ እኔ ራሴ ነው የምሰራ መስራት ነው ያለብኝ ዛሬ በላን ምግብ በጣም ኦምሌት እንዴ ሁነት ግን እኮ ነው ፀሐይ ቆይ እኛ ወንዶች ካረንጓዴ ተክልና ከንሳት እናንሳለን ማለት እንዴ ለዛፍ ማን ምግቡን ይሰራለታል? ራሱ ያንበሳ ማን ያድንለታል? ራሱ ታዲያ እኛ ከዛፍና ካንበሳ እናንሳለን? እናንሳም ታዲያ ዋው ምን ነው? ምን? አይ ፊት ሎሚ ያስከለም ተመስላ እንትኑ እኮ እርካታው እስቲ አስቡት ይሄን ቁርስ ቹቹ ወይ አስቴር ወይ ደሞ ሀረግ ቢያቀርቡልን ኖሮ ከውሃ ጋር አብሮ ያቀርቡልን ኡዴ እነሱ ማሰርተውት ይሆን በጠዋት በሻይ ነበር ጨጓራ የሚልጡልን አይ ዘይቶች እናውቃቸዋል እንላለን እንጂ እኮ አናቃቸው አንዳንዶቹ ደሞ ይብሳል ጻይ አይንህን መግለጥ አለብህ እሱ አይደለም አንተ ደሞ አትቀልድ በእናት አይንህን ግለጥ አልገባኝ ምነካ ቹቹ ወዳለች አይ እንደዛ እንኳን ማለት የሚቻለው አፉ ከገባበት ማንኪያ የገባበት ሳን ጎርሳ ቢሆን ነው ይሄ ደሞ እንደው ምን ሆኗል ምንም ብትማርኩ ሴት እኮ ናት እኮ ሴት ልጅ አንቺ ኩርማ ወደ ደርተር አቋል ወራሽ ጻይ አንተ አየህ ቹቹ ስትደረደር ስትሽኮረብ ቆይ ቴዲ ቹቹ አንተንና ጻይ የምትቀርብበት የምታይበት መንገድ አንድ ነው አይደለም ታዲያ እኮ ከኔ ጋር ያለ ምንም ገደብ እንቀራረባለን አየህ ከፀሐይ ጋር ግን ገደብ አለ አዎ እውነት ነው ምክንያቱም እኔ ወንድሟ ነኝ ዘመዷ ነኝ ፀሐይ ደግሞ ምንም አይደለም እኮ ጥያቄው ያ ገደብ ምንድነው እኔ ዘመዷ ነኝ ወንድሟ ነኝ ፀሐይ ደግሞ ምንም አይደለም ነው እኮ ፀሐይ ዘመዷ ስላልሆነ ቀልቧ አርፎበታል
ልቧ ግን ይደረደራል። ይኸውልህ ቴዲ ባለፈው ዘፈሩን እንዴት ሰማይ አድርሳ አጉና እንደተነተነችው አላየህም? ሶ ኮም ኦን እንዴ ያላፈቀረ ሰው አንድን ዘፈን እንደዚህ ሰማይ አድርሶ አጉኖ ሊተነተነው ይችላል? አንድ ሙዚቃ ነው ያልከው? አንድ ሙዚቃ በሐጣጣልኩ ያን ሁሉ ድካም እነዛ ሁሉ ሌሊቶች ምን አይነት ስቃይ እንዳለው አንድ ዘፈን ለመስራት አንድ ዘፈን ከሁለት ሰዓት ተያትር በላይ ይመጣል። ድካሙን አለፍኩት። አይ ትንሽ እኮ ነገሩ ግነት እኮ ለመስጠት እኮ ልፋትና ድካሙን ማብረህ ያው አንድ ዘፈን ተብሏል። ይቅርታ ይቅርታ፣ ዋናው ወደ ጉዳዩ እንመለስ። ትንሽ እኮ ካሉበት እስከ አድማስ ጥግ ድረስ እንመጣለን። ከአጥናፍ እስከ አጥናፍ አብረን እንጓዛለን። የት ኖት? መንገድ ላይ ወይስ በመዝናኛ ስፍራ ኖት? ገበያ ቦታስ? አንድ ነገር ግን እንዳይረሱ፣ አድማስ ዲጂታል ሎተሪ 4,000,000 ብር ያሸልማል። እዚያው አጠገቦ በእጅ ስልኮ በ605 ማንኛውንም ምልክት ተጭነው ወይም በቴሌብር ኮኮብ 127 መሰላል ይደውሉና ይቁረጡ። 4,000,000 ብር፣ 2,000,000 ብር፣ 1,000,000 ብር፣ ሌሎችም ሽልማቶች የእርሶ ይሆናሉ። አድማስ ዲጂታል ሎተሪ፣ ብሔራዊ ሎተሪ ከኢትዮ ቴሌኮም ጋር በመተባበር። እኔ ምን ልተስፍ መሳየት ነበር እንዴ? ቀረኩ። ምኑ እንዴ? ምን እንብላ ሳይሆን ምን እንስራ ነው የሚባለው። ትዘነጋለህ ልበል? እኔ ምን ዘነጋሁት? ያው እኔ ጋር ይሻላል ወይስ አንተ ጋር ብዬ ነው። ታዲያ እንብላ ሳይሆን እንስራ በላ። ያው ከሰራን በኋላ እንበላለን ብዬ እኮ ተስፍ። እሺ ምን እንብላ ማለቴ ምን እንስራ? ፓስታ እንስራ እንዴ? ፓስታ ቀላል ነው አይደለ? በቃ ውሃውን ከተን፣ ውሃው ሲሞቅ ፓስታውን እንከትና ፓስታው ከበሰለ በኋላ ስጎ እናደርግበትና ቀልቀል ቀልቀል አድርገን ሁላስ ነው። ምን ነው እኔ የምልህ ቴዲ፣ አራበ ምን ትንሽ? እኔ ግን እርቦኛል ታውቃለህ። ፓስታ ቶሎ ይደርሳል አይደለ? አዎ 30 ደቂቃ ግፋ ቢል ደግሞ አንድ ሰዓት ቢፈጭ ነው በቃ። አረ ይቦካል። ምን ነው ቡናውን ጠጡት ማለት ነው? ምንም ምንም ጠጣ ነው አልኳል እኮ። እስቲ ድገም ይበላት። ከምሳ በኋላ ይሻላችሁም ነበር። እንዳይዘጋው ፈርተሽ ነው? የት ይቀራል ብለን ነው። ያግኝተ ነው ፓስታ ከመቀቀል ተርፋለ። እኔ የምልህ ተስፍሽ፣ ሴት የሰራውን አንበላም ማለት እንጂ ውጭ ጭራሹን አንበላም ብለናል? አሁን አንተ ምን ይሳንሃል? ፈጣሪ ተመስገን ወንድ አላደረከኝ። እኔ የምልህ ቴዲ፣ ወንድ ሼፍ የሚሰራበት ምግብ ቤት ታውቃለህ? ዘመኑ ተራቋል እኮ ተስፍሽ። አሁን እኮ 90% የሚሆኑት ሬስቶራንቶች በሙሉ ሼፎቻቸው ወንዶች ናቸው። ታዲያ ዛሬ ውጭ እንብላ። በቃ እንብላ። ታዲያ ስታፈቅሩ አንቺ የሰራሽው ካልሆነ በጉሮሮ አይገባም፣ ስትጠሉ የሔዋን ዘር የሰራችው በጉሮሮ አያልፍም። እንዲዳ ግጥሙ ማማስ ማማዬ ዛሬ ቪዛውን አገኘች አይደል እንዴ? ጓደኞቿ ጋር ከተማውን ፏ ፈሽ እያሉ ነው ከተማው። አንቺ ቪዛሽን ያገኘሽ ጊዜ ተፍታ ስትሉ ነበራ ከጓደኞች ጋር? ምን ስትሉ? ተፍታ ስትሉ ግን የምር እንዴት ነበር? ቴሚ ያኔ ቀላል ቀውጠ ነው አሬ ነው ዩኤስ ቪዛ You kidding? ምንድን ነው በሚያስቅሽ? አታምር ወይ
አታፍር። ማነች? የማማ ስክሪፕት ነው። እራሱ ያስቃል። አይገርልም? እግር አልባ በምርኩዝ ይደገፋል። የላሸቀ ወኔ በፉከራና በቀረርቶ ያንሰራራል። ሰማያዊ እምነት በጾም ጸሎት በሰላት ያንጸራል። በሰላት ይጸናል። ዱሽሊና ምን ይደረጋል? ብትቆርጣ ብትፈልጣው ስላት የማይወጣ የህሊና ዱሽ ምን ይደረጋል? ሴት በጠረገው መንገድ አንሄድም፣ ሴት በሰራው ድልድይ አንሻገርም እያሉ በጋሬጣ ይዘነጣጠላሉ፣ በያዘብጥ ይዘግጣሉ። ሴት የወለደው ሁሉ እኮ ነው እንዲህ የሚለው፣ እግሩ አይሄድ ርቆ ዱር የወደቀ አውጥ፣ ከፊል ልቡ ተሸርቅቆ ከፊል ልቡ ጭን ተጣብቆ፣ ሴት በሰራው ድልድይ ሴት በጠረገው መንገድ እያለ ሲንገዳገድ፣ እንዲህ ያለ ወንድ መውለድ ፍርጃ። እንገርምሽ እናትም ፍርጃ ልጅ። ኧረ እኔ ግን በጣም ዋር ነኝ። አምገዳዳ ነግሬሻለሁ እኮ በዘር ነው። ምን ዋጋ አለው? ትወን አልወድም። ባንወደውም ሂድ ብንለው ይሄዳል ብለሽ ነው? ቤቶች እንዴት ናችሁ? ቹቺ የታ ደስ ሰላም ድንሽ ጎቴ ኮኪንግ እንዴት ነሽ? ደህና ቤታ ቤታ ብቻችሁ የምድር መስሪው እንዴት እንደራበኝ ፈስ በጣም ነው ራበኝ እኮ። ቀኑ ሙሉ አልበላሁም። ምንም አልበላሁም። ምንም በይው በቃ። ያው ጠዋት ያ ተስፋ የሚባል ልጅ ወንድ ወንድ የሚል እንቁላል ጠብሶ አበላ። እነግረዋለሁ። ወንድ ወንድ የሚል እነግረዋለሁ። ኦምሌት ይለኛል። በእናትሽ ቹቹ አጣፍጠሻ አጥኝ ውስጥ ጸይ ደርሷል። አሁን አሁን ነው የማቀርበው። እኔ ሚራበኛ ጉት ይጸይ። እሺ ዛሬ እርቦኝ አያውቅ። ሰላም እንዴት ዋላችሁ? አንዳንዱ እግር ሲገል አፍንጫ ያስገጠማችሁ ነው የምትመስሉት። እግራችሁ ላይ እስቲ በሉ አድርሰኝ። አጎቴ ቴዲ ታስሽ? እንዴት ነው? አንበላም። እንዴ አንበላም? አንበላም አይደለም የሚባለው፣ አልበላም ነው የሚባለው። ያ ብዬ እኔም አልበላም፣ ራስ በልቻለሁ። አመሰግናለሁ። ይኸው የቹቹ እጅ እንደ ጳጉሜ 6 በ4 ዓመት አንዴ ነው የሚገኘው። አዳሜ ስትቆጭ እንዳት ነው። ኑ ብሉ። ፀሐይ እና ፀሐዬ ራበኝ ስትላል ነበር። ራብ ሞትኩ እያልክ አይደል? እና በእናት አጎቴ ፀሐይ በራብ ልሞት ነው ስትላል ነበር። ዋት ሃፕንድ? እኔ እንጃ። ሽታው ነው መሰለኝ ቁልፍ አደረገኝ። እናንተ በላችሁ እንዴ? ተስፍሽ ጋር ቆንጆ ፓስታ ሰርተን በላን። እውነት ነው ስላልደወልክ ያለህ መሰለኝ። ፀሐይ ቁጭ ብለሃል? ሴሪየስሊ እና ብላ። ተስፍሽ ጋር ይበላል ፓስታ ብሉሽ። ምን የመሰለ ፓስታ መሰለኝ። ፓስታ ኢታሊያኖ ቦሎኛ፣ የፈለግከው ልትለው ትችላለህ። ይልቅ እኛ ጋር ሂደህ ትበላለህ። እሺ እናንተ ጋር በላለሁ። ቢቺቺ እከርምሽም እሺ። ቁልፍ እንደዛ እንትን እንዳልሆንኩ ቁልፍ አላልክሽ። በቃ ምንም መብላት አቃፊኝ። አረ ቀለል ያለ ምግብ ይሻለኝ። ከመቼ ወዲህ ቢ እኔ የምልህ እነ ቴዲን አይቶ ፍርሃት አኩማትሮት ነው ወይንስ ደስታ ነው እንዲህ ቁልፍ ያደረገ? የምን ፍርሃት? ማንም ፈርቼ ፀሐይ፣ እኔ ፍርሃት ወይ ደስታ ነበር ያልኩት። ዩ ፒክድ ኦንሊ ፍርሃትን። ስለዚህ ፈርተሃል ማለት ነው። ገብቶኛል። በቃ ታስጨንቂው። ለምን ደግሞ ብታስጨንቂው? በቃ ለምን ካላል በላም ነው ምንድን ነው? በዛ ላይ ደግሞ ትልቅ ሰው ነው የሚጣፍጠውን እሱ ራሱ ፀሐይ። ወስፋት ቁልፍ ያለበት ምክንያት ግን ገብቶኛል። እንደዛ ራበኝ ራበኝ እያልኩ ሳታጎርሰኝ ለራሷ መብላት ጀመረች ብላ አኩርፈናለ። እራበኝ እያልክ አልነበር እንዴ? ቁልፍ በቃ መስበር እንዴ? በሞቴ ከፎቅ ሰው ወድቅልህ በሞቴ ብዬ እንዳትበላ
ለምንድን ነው የማይበላው? በቃ እኛ ጋር ነው የሚበላው። እኔ ምን ለምንድን ነው አስሬ እነሱን የምታየው? አይ እኔ እንጃ ፓስታ ይሻለኛል መሰለኝ። ቆም ያለው እንጣላለን። ይሄ መግሮታ ስለ እጆቹ በጣም ስራ እንጀራ ስበላ ወዴን ይቆርጣኝ። እ? ፓስታ ካፎክ ሶት ቅልብዬ እንብልክ ፓስታ ይሻለኛል። አረ ታ ታ እኔ የምልህ ቅድም ግን ምንድን ነበር ያልከው? ደግሞ ምን አልኩ? ቅድም ራበኝ ሞትኩ ወይዬው እያልክ የምትተን ያው ጠዋት ከኛ ጋር የበላ ምንም አልበላ ስትል ምን አልክ? ተስፋዬ ጠዋት ያበላኝ ምንት ወንድ ወንድ ይላል። ማለቴ እኮ በእርካታና አው በማለት መካከል ያለውን ልዩነት ለማሳየት ፈልጌ ነው እንጂ ወንድ የሆነ ምግብ ሰራ ያልኩት አሪፍ ያው ወንድ የሆነ ማለት አሪፍ የሆነ ምግብ ለማለት ብዬ ነው አይደል? It's amazing. ሰው በደቂቃ እንደዚህ ሊዋወጣል? አሁን ሞትኩ ስትል ቆይታ ጁጂ ይሄን ይበላል ቻል ዝም ነው። አንቺ ደግሞ በሰላጣ ነው እንዴ ዳይት የምታደርገው? የኔን ወጣት በይ እንዴ ሰዎች ቻው ያብዬ ቻው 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 እንዴ 7 ሰዓት ነው እዛ ነበርኩኝ እኮ በጣም አንኳኩቻለሁ። ነበርኛ ነበር ነበር እነቱን ልንገራችሁ አይደለም እናንተ ካዲዎች ናችሁ። እበላለሁ እዚህ እበላለሁ በቃ ና ና ና አልመጣ ቹቹዬ እበላለሁ እበላለሁ እዚህ ነው እበላለሁ ካዲዎች ያብላ ያ ደስ አይ የራሱ ጉዳይ። አረ እባክህ አሁን ትሪ ሰቅለናል እኛ ደግሞ።